በደቡብ እና ሲዳማ ክልሎች በሚገኙ የምርጫ ጣቢያዎች የምርጫ ቁሳቁስ በመስራጨት ላይ መሆኑን የደቡብ እና የሲዳማ ክልል ምርጫ ቦርድ አስተባባሪ አስታውቋል። አስተባባሪው አቶ ፍሬው በቀለ በሰጡት መግለጫ በሁለቱም ክልሎች በአብዛኞቹ የምርጫ ጣቢያዎች ቁሳቁሶች መስራጨታቸውን አስረድተዋል። ከምርጫ ጋር የሚያስፈልጉ ቅድመ ዝግጅት ስራዎች ማለትም የምርጫ ማቴሪያሎች፣ እንደገና ደግሞ የምርጫ ድምጽ መስጫ ወረቀቶች ተዘጋጅተው ወደ ምርጫ ጣቢያዎች እየተሰራጩ የሚገኙት ወቅት ላይ ነው የምንገኘው ማለት ነው። ስለዚህ አብዛኛው ስራዎች ተጠናቀው ለመራጭ ህዝብ ድምጽ የሚሰጥበት ሁኔታ የማመቻቸት ስራ ላይ የምንገኝበት ነው። ከዛም ባሻገር ይህን ምርጫን የሚያስፈጽሙ አካላትን የማደራጀት ስራ ሰርተን አጠናቀናል ማለት ነው። እንደ አጠቃላይ በሁለቱም ክልሎች ላይ ወደ 52,000 የሚጠጉ ምርጫ አስፈጻሚዎች ተመልምለው ሰልጥነው ወደ ስራ ተሰማርተው ይገኛሉ ማለት ነው። ያው ለምሳሌ ወደ ሲዳማ ላይ ወደ 11,257 ደቡብ ላይ ወደ 41,774 ምርጫ አስፈጻሚዎች ናቸው ማለት ነው በዚህ ስራ የተሰማሩት ማለት ነው። በሁለቱም ክልሎች ከ52,000 በላይ የምርጫ አስተባባሪዎች መሰማራታቸውንም አስተባባሪ አስታውቋል። በደቡብ ክልል 6.3 ሚሊዮን እና በሲዳማ ክልል ደግሞ ከ1.8 ሚሊዮን በላይ መራጮች የምርጫ ካርድ መውሰዳቸውን ያብራሩት አስተባባሪው በሁለቱም ክልሎች 45 የፖለቲካ ፓርቲዎች በምርጫው እንደሚወዳደሩም ነው የገለጹት። በክልሎቹ ወደ 10,000 የሚጠጉ የምርጫ ጣቢያዎች መኖራቸውንና እስከ ነገ ድረስም የቁሳቁስ ስርጭቱ እንደሚጠናቀቅም አስረድተዋል። በአጠቃላይ በሁለቱም ክልሎች በምናይበት ሰዓት ላይ ወደ 10,000 የሚጠጉ ምርጫ ጣቢያዎች አሉ። ሁለቱም ላይ ለምሳሌ ደቡብ ለይተን በምናይበት ላይ 8179 ምርጫ ጣቢያዎች አሉ። ሲዳማ ላይ ስና 2234 ምርጫ ጣቢያዎች አሉ። በሁለቱም ላይ ኦልሬዲ ያው ምዝገባ የተጠናቀቁ በእነኝህ ሁለቶች ናቸው። ከዚህ አንጻር በምናይበት ሰዓት ላይ የምርጫ ቁሳቁስ ስርጭትን በምናይበት ሰዓት ላይ ኦልሬዲ ትላንትና ሌት ሆነ የገቡ ስርጭት የጀመሩ አሉ፣ ቀድሞ የመጡ አሉ፣ የጨረሱም አሉ። ሂደቱን መረጃ በማጠናከልለት ነው የምንገኝ ሲሆን ግን አብዛኛው ዛሬ ማታና እስከ ነገ 6 ሰዓት ሁሉም ጋር ተዳርሶ ያልቃል ብለን ነው የምንጠብቀው። በዚህ ዙሪያ ወቅት በደንብ የክልሉ መንግስታቶች ትልቅ ድጋፍ እየሰጡ ናቸው። በምርጫው ዕለት ዝናባማ ይሆናሉ ተብሎ በሚታሰቡ አካባቢዎችም ድምፅ ሰጪው እክል እንዳይገጥመውም ዝግጅቶች መጠናቀቃቸውን አስረድተዋል። ዝናብ የሚያስቸግራቸው ደጋማ አካባቢዎች ቦታዎች ላይ በብዛት ድንኳኖች የተዘጋጁ ናቸው። ከዛ ባሻገር ደግሞ ሌሎች የመማር ማስተማር ሂደት ስለማይካሄድ ትምህርት ቤቶች ለዚህ ስራ ቅድመ ዝግጅት አድርገው ዝግጅት እያደረጉ ናቸው። ዝናብ የሚያጋጥመት ቦታ እንደሚኖር ይታወቃል። ቤተክርስቲያንም አንዳንድ አካባቢ ቤተክርስቲያንም በተለይ አቅራቢያ ላሉ ቦታ ላይ ነጻ ሆነው ህብረተሰቡ እንዲያገለግሉ ያሉበት ሁኔታ አለ። ቅሬታ ያለባቸው የተፎካካሪ ፖለቲካ ፓርቲዎችም ቅሬታቸውን በህጉ መሰረት ቅሬታ ማቅረብ እንዲችሉ ሁኔታዎች ስለመመቻቸታቸውም አስረድተዋል። ቅሬታ እንኳን ቢኖራቸው አሰራር አለ። አሰራሩ ምንድነው? በምርጫ ጣቢያ በምርጫ ቆጠራ ላይ በድምፅ አሰጣጥ ላይ ችግር እንኳን ቢያጋጥም ምንድነው ማድረግ ያለባቸው? ቅሬታቸውን እዛ ለሚገኝ ቅሬታቸውን ኮሚቴ በማቅረብ በተጓዳኝ ደግሞ እዛ ላይ በውጤት በተሰጠው ውስጥ ያለ ቅሬታ ካላቸው በይግባኝ በመምጣት ወደ መደበኛ ፍርድ ቤትን በመሄድ በየቦታው የተቋቋሙ ፍርድ ቤቶች ችሎቶች ስላሉ በእነኛ በመሄድ ችግሩን የማቃለል ስራ አሰራሩን ጠብቆ የሚል ስራ ይከናወናልም። ይህን ደግሞ ማድረግም አለባቸው ብለን